አባቴ በረሃ ለበረሃ የሄደ ዞሮ ሰርቶ ነው የሚያመጣልኝ። ላንቺ ትምርት ቤት ለመክፈል ብሎ አባትሽ ለራሱ ማረግ የነበረበትን ምን የተወው ነገር አለ? ህይወቱን ትቷል፣ ራሱን ጥሏል። እንደ ኩዮቹ ምናምን ሲኖርበት አልሆነ። ምሳሌ እንደ ኩዮቹ ምን አርጀቶብኛል። This is the reason, you see? ይሄንን ነው ያልኳችሁ። የመጀመሪያው ነገር እንዴት ናጥና የሚለው ነገር ለካ ፋይዳ የለው። መጀመሪያ ትልቁ ፋይዳ ያለው ነገር ምንድነው? ለምን የሚለው ነው ለካ። ለምን የሚለው ለካ ካልተመለሰ እንዴትም ብታጠና አይገባም። አሁን ከዚህ ቅጽበት ጀምሮ ወረቀት አውጣችሁ እቤት ቁጭ ብላችሁ ጻፉት። እማዬ እኔ ለማስተማር ብላ ያልቀየረችው ጫማ ይኖራል፣ ያልሄደችበት ሰርግ አለ፣ ያልገዛችው አበሻ ቀሚስ አለ፣ ያልታከመችው በሽታ ሁሉ አለ። አባዬ ለኔ ብሎ ያመለጠው እድል አለ። የሚገርማችሁ ነገር ያለ እድሜው አርጅቶብኛል አለች። በቃ ይሄ ነው። እቺ ልጅ አሁን ለሊት ከእንቅልፏ የሚቀሰቅሳት ያረጀውን አባቷን መልሳ ወጣት ማድረግ ትፈልጋለች። ስለዚህ ጓደኞቿ ፓርቲ አለ ዛሬ ሲሉ ወይም ሶሻል ሚዲያ ላይ ኖቲፊኬሽን ሲገባ እንደ ቀልድ ጥናቱን የምታቆሙ ይመስላችኋል? አታቆሙ። ስለዚህ ዝም ብላችሁ የጅምላ ምክንያት እንዳታስቀምጡ። አይ እንትን ቤተሰቦቼን ለመርዳት ምንድን ነው የምትረጃት? ለምን የምትረጃት? ስፔሲፊክሊ ጻፉት ዋይ። ከእናንተ ማጥናት ጀርባ ዲያብሎስ ምን አስቀምጧል መሰለሽ? ማትሪክ እንዴት እንደምትወድቂለት፣ ከወደቅሽ በኋላ ህይወትሽን እንዴት አድርጎ እንደሚያበላሸው፣ ያለ እድሜሽ እንድታረግዢ፣ ልጅ እንድትወልጂ፣ ሱስ ውስጥ እንድትገባ፣ እንድትበላሽ የዲያብሎስ እቅድ አለ ከጀርባ። አንተ ብቻ ማትሪክ ውደቅለት። የት እንደሚያውልህ፣ ከነማጋ እንደሚያውልህ፣ በአንተ የተነሳ አባትህን እንዴት አቃጥሎ እንደሚደፋው እቅድ አለው ዲያብሎስ። እግዚአብሔር ደግሞ ከማጥናት ፊት ለፊት ተስፋ አለ። ማትሪኩን አልፈሽ ዩኒቨርሲቲ ገብተሽ ልክ ተመርቀሽ ወይ ስኮላር አግኝተሽ ወይ አንድ ቢዝነስ ውስጥ ከሰዎች ጋር አብረሽ ኮላቦሬት አድርገሽ ወይ በሶሻል ሚዲያ የራስሽን ተጽዕኖ ፈጣሪነት መንገድሽን አግኝተሽ ከዛ በኋላ እድሎች ተከፍተው ለእናትሽ የምታረጊውን ለአባትሽ የምታረጊውን ሁሉንም ተስፋ እግዚአብሔር ከፊት አስቀምጧል። ለማትሪክ አንድ ወር የቀራችሁ፣ ለሚኒስትሪ አንድ ወር የቀራችሁ ልጆች ማጥናት ለእናንተ ከምታረጓቸው ጉዳዮች አንዱ አይደለም፣ ብቸኛውና ዋናው የምታረጉት ጉዳይ ነው። አይገርም? ምክንያቱም ኦልሬዲ እናንተ አንድ ወር ነው የቀራችሁ። ምሽግ ውስጥ የቆመ ወታደር ና አንድ ሁለት ብለን እንመጣለን፣ ፑል ቤት አንድ ጨዋታ ተጫውተን እኔ ከፋይ ነኝ ተመልሰን እንመጣለን ቢለው ሌላ ወታደር ጀርባውን ሰጥቶ ይሄዳል? አትሄዱ ማለት ለምን? ልክ ስትዞሩ ከጀርባችሁ ትመታላችሁ። አሁን ለማትሪክ አንድ ወር የቀራችሁ ሰዎች፣ ለሚኒስትሪ አንድ ወር የቀራችሁ ሰዎች ጥናቱን ጥላችሁት ከሄዳችሁ ከጀርባችሁ ነው የምትመቱት። ማትሪክን ማለፍ አንዳንድ ሰው የህይወት መጨረሻ ነው እንደኔ አለፍኩ አላለፍኩ ሊል ይችላል። ማትሪክን ማለፍ የህይወት መጨረሻ ላይሆን ይችላል፣ ያንተ ስብና ማሳያ ነው። አይገርም? የሚመስለን እኛ ምን እኔ ማትሪክ ባላልፍ ቴክኒክና ሙያ ገብቼ ቀጥላለሁ ወይም ደግሞ ቲያትር እሰራለሁ፣ ሶሻል ሚዲያ ቲክቶኬን አጧጡፋለሁ እንላለን አይደል? እዛ ሜድ አይሳካልህ፣ ባህሪው የለህማ፣ ከየት ታመጣዋለህ? ማትሪክን ለማለፍ የሚያበቃ ቁጭ አድርጎ የሚያስጠና ዲሲፕሊን የሌለ ሰውዬ ከየት አምጥተን እስከ የት አመጡ ነው? ስለዚህ የማለፍ ያለማለፍ ጉዳይ አይደለም፣ ማንነት የመስራት ጉዳይ ነው። ዲሲፕሊን፣ መቀመጥ፣ ማንበብ። ሶ እንዴት አድርጌ ባጠና ነው ውጤታማ መሆነው ነው ጥያቄ። እንዴት? ልብ ብላችሁ አዳምጡ። ይሄ ከገባችሁ በቀላሉ አጥንታችሁ ስኬታማ ነው ትሆኑት። የፊታችን ሜይ 27 ዋሽንግተን ዲሲ ለምናቀርበው ስታንዳፕ ኮሜዲ ትኬቶቹን እዚህ ስር ባለው ሊንክ አሁኑኑ ያዙ። አርቲፊሻል ኢንተለጀንሱን ጠየቅኩት፣ ይህን ሰሞን ለእናንተ ብዬ ማለት ነው። ቀይ ቮልስዋገን መኪና ዛፍ ስር ቆማለች አልኩት፣ ኬስ ሰጠሁት። ይሄንን አይምሮ እንዴት ነው የሚረዳው እስቲ ንገረኝ አልኩት። ቁጭ አረጋልኝ ተንትኖ ማለት ነው። የመጀመሪያው ፐርሰፕሽን ይባላል። አይናችን ሲያየው መጀመሪያ ለካ ዝም ብሎ በጥቅሉ ግንዛቤ ነው የሚወስደው። ለምሳሌ የቆመው መኪና ነው ወይስ አንበሳ ነው? መኪና ነው አይደለ? መጥቶ ይበላኛል መኪና? አይበላኝም አይደል? ከዛ በኋላ ምን ያረጋል? ሁለተኛ ሴንሰሪ ፕሮሰሲንግ ይባላል። አይምሯችን ያየውን ነገር መተንተን ይጀምራል። ቅርጹ የመኪና ቅርጽ ነው፣ ይሄ የዛፍ ቅርጽ ነው፣ ቀለሙስ ይሄ ቀይ ነው፣ ይሄ አረንጓዴ ነው ይልና ሜዳ ላይ ይልና ይተነትናል። ሶስተኛ ምን ያረጋል? ፎከስ ያረጋል። ምን ያረጋል? ከሁሉም አንዱ ላይ ትኩረት ያረጋል። ማይንድ እኔ አሁን እዚህ ውስጥ ቁጭ ብላችኋል አይደል? አንቺን ሳይ አንቺ ላይ ነው ትኩረት የሚያረገው ማይንዴ። አየሽ፣ መኪናዋ ላይ ፎከስ ያረጋል። ለምሳሌ
ከነዚህ ሁሉ አንድ ነገር ልውሰድልና ኦኬ እቺ ነገር ምንድነች መኪና ይላል ማለት ነው አራተኛው ስቴፕ ኦብጀክት ሪኮግኒሽን ነው መኪና ለማለት ትኩረት አድርጎ መኪናዋን ካየ በኋላ ከዚህ ቀደም ከሚያውቀው እውቀት በመነሳት ምንድነች ሲል ከፎልደር ያወጣና ይሰጣዋል ድብቁ ያምሮ ክፍል መኪና ይለዋል መኪና ምን መኪና ብራንዷ ሲል ካሉ መኪናዎች መካከል ቮልስዋገን እያለ ከድሮ እውቀት ትኩረት ያረገበት ላይ ይተነትናል ከዛ በኋላ ሴማንቲክ ፕሮሰሲንግ የሚባል አለ ነገሩን ካወቀው በኋላ ትርጉም ይሰጣዋል ማለት ነው ትርጉም ሲሰጣው ምን ይላል በጣም ሰፊ ሜዳ ላይ እዛፍ ስር የቆመ ቀይ ቮልስዋገን መኪና በቅጽበት አይተን አይምሮ ይሄን ሁሉ ነገር ከኋላ ማረጉ አይደንቅም ስድስተኛው ፕሮሰስ ሚሞሪ ኢንኮዲንግ ነው ጭንቅላታችን ውስጥ በአይን የማይታዩ በጣም በቢሊየን የሚቆጠሩ ኒውሮኖች አሉ የኒውሮን ግንኙነት ይፈጥራል መኪናነቱን ከመኪና ጋር ዛፍነቱን ከዚህ በፊት ከመናቃቸው እጽዋት ጋር ሜዳውን ከዚህ በፊት ከሚያቀው ሜዳ ጋር ያገናኝና አዲስ ውቀት ብሎ ይዛል ከያዘ በኋላስ ቀጥሎ ምን ያረጋል አይገርምም ኤፒሶዲክ ሚሞሪ ፎርሜሽን ይላል ለምሳሌ ዛሬ እዚህ ውስጥ እኔ ያናገርኳት ልጅ ቀድም አልቅሳለች አይደለ ስሜታ ይሆናለች አይደል ይሄንን ኤቨንት ቀኑንም ሰዓቱንም ልብሴንም ሁሉንም ነገር ነው የሷ አይምሮም ይዘው አንዳንዶቻችሁ ቀኑን ልትረሱት ይችላልላችሁ ነገ ወይም የዛሬ አመት ብትጠየቁ ቀኑን እሷ ግን አትረሰውም ለምን ስሜታ ይሆናለች አልቅሳለች ስሜት ሲኖር ደግሞ የበለጠ ይዟል ማለት ነው ማይንድ ከዛ በኋላ ሚሞሪ ኮንሶሊዴሽን የሚባል ነገር ይመጣል አሁን ቮልስዋገን ዛፍ ስር ቆማለች ሜዳ ላይ አለን አይደለ ይሄ አዲስ ውቀት ነው አወቀው ካወቀው በኋላ ግን ይረሳዋል እንዳይረሳው ምን ያረጋል አይምሮአችን ሁለት የትውስታ ክፍሎች አሉት ያጭር ጊዜ ትውስታና የረጅም ጊዜ ትውስታ ያጭር ጊዜ ትውስታ ውስጥ ያስቀምጣትና ያቺን ቀስ አርጎ የረጅም ጊዜ ትውስታ ውስጥ ይከታታል ወደ ረጅም ጊዜ ትውስታ የሚወስደው መቼ መሰላችሁ ስንተኛ ቀኑን ሙሉ ያጭር ጊዜ ሚሞሪ ውስጥ ያስቀምጣቸውን የገጠሙሽን ጉዳዮች ቀስ ይያለ ለረጅም ጊዜ እየወሰደ ያስቀምጣል ማለት ነው። እንቅልፍ በጣም መተኛት አለበት። እኔ አሁን ለምሳሌ ማታ ለመምድ አርቄ እስከ ቀኑ 6 ሰዓት ነው ዛሬ የተኛሁት። ሳይንሱ ይላል ብዙ እንቅልፍ ማይተኛ ሰው የማስታወስ አቅሙ ይቀንሳልና ያን ሁሉ 20 ምናምን ገጽ 26 ገጽ ስክሪፕት ቃል በቃል ለማስታወስ ከሚያግዙ ነገሮች አንዱ እንቅልፍ ነው። የመጨረሻው ፕሮሰስ ረጅም ጊዜ ቋት ውስጥ ካስቀምጠው በኋላ ሪትራይቫል ይባላል። ስንፈልገው ባለፈው ያየናት ቮልስዋገን ምን አይነት ነበረች ሲባል ቮልስዋገን የምትለዋን ቃል ያቃታል አያቃትም አይቷታል አይደል በአንድ ቃል አማካኝነት ይሄድና ግንኙነት ፈጥሮ ቮልስዋገን አምጣ ቮልስዋገን ቮልስዋገን ይላል ፎልደሩን ገለጥ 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 ሲያረግ ቀይ ቀይ ነች ይላል ሪትራይቫል ማስታወስ ማለት ነው አይምሮ እንደዚህ ነው የሚሰራው እሺ የአይምሮአችንን የማስታወስ አቅም ታዲያ የሚጎዳው ምንድን ነው አንብበን አንብበን ፈተና ላይ ሲመጣ አያቀንም አናቀው እንደዚህ አይነት ችግር ገጥሟችኋል የአይምሮአችንን የማስታወስ አቅም የሚጎዱ ነገሮች አሉ። አንደኛው ስሊፕ እንቅልፍ ነው አይገርም? እንቅልፍ ማተኙ ከሆነ አይምሮአችሁ ማስታወስ አይችልም። ለምን? ከአጭር ጊዜ ሚሞሪ ወደ ረጅም ጊዜ ሚሞሪ ሐሳቡን የሚወስደው ምን ስንሆን ነው ብለናል? አሁን ብዙ ጊዜ አጥንተን ስንጨርስ ከመኝታ በፊት ቲክቶክም አለች ኢንስታግራምም አለች ለምዶብናል አይደል? የኔን ልማድ እኮ ነው የምነግራችሁ ሚሞሪን ያጠፋው ማለት ነው። ለካ ያጠናውትን እንዳለ ሙልጭ አርጎ በልቶኛል ማለት ነው። በሁለት ምክንያት አንደኛ የእንቅልፌን ሰዓት እየተጋፋብኝ ነው። ሁለተኛ አይምሮዬ ለመጨረሻ ጊዜ ያየውን ነገር ነው በደንብ ስቶር የሚያደርገው። ገብቷችኋል? አሁን አጥንቼ ቀጥታ ብተኛ ያጠናውትን ነው የሚያስቀምጥልኝ። አጥንቼ ግን በመሃል ቲክቶክ ገብቼ 30 ደቂቃ 40 ደቂቃ አጥፍቼ ብተኛ ግራ ይገባዋል እሱን ስቶር ለማድረግ ማለት ነው። ስለዚህ ከጥናትና ከመኝታ መሃል ሌላ ነገር አትክተቱ ለማለት ነው። ሁለተኛ ኢሞሽናል ሲግኒፊካንስ ነው። ከስሜት ጋር የተያያዙ ነገሮችን አይምሮ በደንብ ነው ሴቭ የሚያደርገው። ኢቭን የሚለቀቅ ሆርሞን አለ አይምሮ በደንብ ሴቭ እንዲያደርግ ልክ ሰው በስሜት ሲያይ ማለት ነው። ስለዚህ ጥናቱን ከስሜት ጋር ማያያዝ እጅግ በጣም አደገኛና አዋጭ መፍትሄ ነው። እያጠናችሁ ያለ ደስ እንዲላችሁ ኢየስ አሁን አይባል ማለት በተለምዶ አንድ ገጽ አንብበሽ ኢየስ ምን አይባላል እፋራን ምንድነው ኦቨራክት የምታረገው ይላል ጂል ነው የሚያረጋ ሰው ይሄ የገባው ሰው ግን ምን ያረጋል ስሜት ይፈጥራል አውቆ ኢየስ ኢየስ ዛሬ አንድ ፔጅ ጨረስኩ ኢየስ ይዘል አውቆ ስሜት ይፈጥራል ለምን ማይንድ እንዴት እንደሚሰራ ገብቶታል
ሶስተኛው አቴንሽንና ፎከስ ነው። ትኩረትና ተመስጦ ላይምሮ ፋይል የመሰነድ አቅም ይጨምራል። አሁን ሶሻል ሚዲያ በጣም አቢዩዝ አርጎናል። እንዴት ብትሉ እያነበብኩ እያጠናው በመሃል ምን ያለው ዝም ብዬ ኖቲፊኬሽን ቼክ አረጋለሁ። ደሞ እያጠናው እኮ ነው ወይ ወደ ቲቪው ዞራለሁ ወይ የሆነ ሰው ይደውላል አወራለሁ። ከዛ ትኩረቱ ሲበታተን አይምሮ ሴቭ ማድረግ አይችል ግራ ይገባዋል። የቱን ሴቭ ላርግለት ቆይ ይሄ ሰውዬ የቱን ነው የፈለገው? ጥናቱን ነው ብዬ ሲጀምር ስልክ ይደወላል፣ ስልኩን ያነሳል። ኦኬ ስልኩን ነው በጣም ለሱ ኢምፖርታንት ነገር። እሺ የስልኩን ኮንቨርሴሽን ሴቭ ላርግለት ብሎ ሲጀምር ስልኩን ጨርሶ ዩቲዩብ ውስጥ ይገባል ሰውዬው። እሺ በቃ ዩቲዩብ ነው የሱ ኢምፖርታንት ነገር። ዩቲዩቡን ሊያዝለት ሲል ቲክቶክ ውስጥ ገብቷል ሰውዬው። ቲክቶክ ነው በቃ። እሺ ቲክቶክ ሲል ወይ ከቤተሰብ ጋር ኮንቨርሴሽን ጀምሯል። አይሽ አይምሮ እንዴት እንደሚሰቃይ ትኩረት አድርግ የሚባለው ዝም ብሎ አይደለም ለካ ግዴታ ስለሆነ ነው። ስለዚህ ስታጠኚ በቃ መለያየት ይኖርብሻል። ሶሻል ሚዲያ የምትጠቀመው ከዚህ ሰዓት በኋላ ነው ወይም ከጥናት በፊት ቢሆን ይመረጣል። ከዛ ስልኩን ዘግታችሁ ታርቁትና ለምን 30 ደቂቃ አትሆንም? ኳሊቲ ሪዲንግ ኳሊቲ ታይም በቃ። ከዛ እንደተባባል ነው ለጥት ያለሽ ሴቭ ያረጋል ማለት ነው። ዩ ኖ ለምን እንደምትተኚ ታውቂያለሽ አንቺ። ደክሞሽም አይደለም የግድ መተኛ ስላለብሽ። ሌላው ድግግሞሽ አንዱ ቋንቋ ነው አይምሮ ጉዳይ የሚይዝበት። ህፃን ልጅ ዳዴ ብሎ ለመራመድ ሲሞክር በአንድ ቀን ነው ከዳዴ ወደ እርምጃ የሚሄደው? አይራመድም። መስል ሚሞሪም ይባላል። ጡንቻው እስኪለምደው ድግግሞሽ ይፈልጋል አይደለ? አይምሮም አዲስን እውቀት ልክ እንደ ዳዴ ነው የሚይዘው። የመጀመሪያ ቀን ስታነቢ እውቀቱ ዳዴ እያለ ነው ለካ። እዛው ጋር እኮ ስጠይቅሽ ጓደኛሽ ትመልሸዋለሽ፣ ግን ሾርት ሚሞሪ ውስጥ ነው ያለው። በማግስቱ ድገሚ፣ በማግስቱ ድገሚ፣ በማግስቱ ድገሚ። አንደኛው የአእምሮ ቋንቋ ምንድን ነው? ስሜት። ሁለተኛው የአእምሮ ቋንቋ ምንድን ነው? ባስማ። ይሁላችሁ በቃ ይሄ ነው እሺ ቋንቋው። አእምሮ አዲስ ነገር እንዲዝል ከፈለክ ስሜትና ድግግሞሽን ተጠቀም። ሁለተኛው ሻሎ ፕሮሰሲንግ ነው። ይሄ በጣም የሚገርም ነገር ነው። ይኸው በጣም ሶሻል ሚዲያ የሚጠቀም ሰው ማለት ነው ምን ይሆናል ይላል መሰለሽ? ጉግል ነፈዝ ይሆናል ይነሆልላል ይላል። አይገርምም? በተለይ ቲክቶክ፣ ዩቲዩብ ሾርት፣ ሌሎቹም አጭር ቪዲዮ አይደል የሚለቁት? ቲክቶክ ላይ ለምሳሌ የሆነ ከንት ላይ ዝልል ሲሉ በሞተር ሲሄዱ የሆነ ባልናሚስ ሲደንሱ ፕራንክ ሲደራረጉ ቀላልና ለማሰላሰል ጊዜ የማይፈጅ በጣም ሎጂክ የማይጠይቅ አይምሮን የማያመራምር ቀላል ነገር አይደል የሚለቀቀው? ሰውየው ለካ አይምሮ እንደ ጡንቻ ነው አለ። አሁን አንድ ሰው ዝም ብሎ እየበላ ቁጭ ካለ ልፍስፍስ ነው የሚሆነው ጠንካራ ነው የሚሆነው? ልፍስፍስ አይደል? ስፖርት የሚሰራው ሰውዬስ አይምሮ እንደዛ ነው አለ። ዝም ብሎ ልፍስፍስ ሀሳብ ሁሌ ከሰጠው አለ የአይምሮ ጡንቻ አይዳብርም፣ የሆነ ቀን ጠንካራ ነገር ስታመጣ አይችልም አለ። በቃ ነወለል ነው የሚሆነው ሰውዬ ዝም ብሎ ጀዝባ ነው ፍዝዝዝ ብለ በጣም ረጅም ሰዓት ረጅም አመት ኮንቨርስ ሶሻል ሚዲያ የተጠቀመ ሰው እስቲ ደህና ወሬ አዋሪው አይችልም። ምከረኝ በይ ውስጥ አይችልም። ሎጂኩን እንትን ብሎ ቀምሮ ምናምን እንዲህ ብታረጊ እንደዚህ ብታረጊ ይሄ ሪስክ አለው ይሄ ጉዳት አለው ይሄኛው ጥሩ ነው ምናምን ለካ ማለት አይችልም። ይሄ ፋክት ነው። እሺ ጋይስ፣ ስለዚህ ቢ ኬርፉል። ፊልም እንኳን ስታዩ ምን አይነት ፊልም ብታዩ ይመረጣል? አይምሮ የሚያመራምሩ ሚስቴሪየስ የሆኑ ፊልሞች አሉ አይደለ? እስከ መጨረሻው ኬዙ ማወቅ ማትችለው እየጓጓ የምታየው አለ አይደለ? ዩ ሹድ ዋች ዳት። ሶስተኛው ኢንፎርሜሽን ኦቨርሎድ። ቅድም እንዳልኳችሁ አይምሮ ለካ ለእያንዳንዷ አዲስ ጉዳይ አንቺ ጭንቅላት ውስጥ ለካ ፎልደር ይከፈታል። ቲክቶክ ላይ ስትገቢ የመጀመሪያው ቪዲዮ የሆነች ቻይናዊ ሴት በቬሎ ከፎቅ ላይ ስትዘል ነው። ሁለተኛው ቪዲዮ የሆነች ፈረንጅ ባሏ ፊቱ ላይ ኬክ ስትለጥፍበት ነው። ሶስተኛው ቪዲዮ የሆነች ልጅ እንዲህ እንዲህ ስትል ነው። አራተኛው ቪዲዮ እሷን ያየች ሌላ ልጅ እንዲህ እንዲህ ስትል። ከዛ ግራ ይገባዋል አይምሮሽ። ያው ተመልከት፣ አሁን የቻይና ፎልደር ከፈተ መጀመሪያ ሊይዝ ሲል ላጥ አርጋ አንተ ኬክ የምትለጥፈዋ ሴትዮ ቪዲዮ ላይ ሄዳል። ከዛ እሺ ኬክ እሺ ኬክ ብሎ ኬክ የሚበላ ነበር ማቀው ደግሞ አሁን ፊት ላይ መደፋት ተጀመረ ብሎ አዲስ ፎልደር ሊከፍት ሲል ላጥ ብለ ሄዳል። እሺ ይችኛዋ ልጅ ሊይዝ ሲል ደግሞ የዛችኛዋ ሪያክሽን ደግሞ የዛችኛዋ ዱዌት የዛችኛዋ ዱቄት እያለ ምን ልክፈት ግራ ይገባዋል ማለት ነው ማይንድ። ከዛ በቃ ይሄ ሰውዬ ምንም መያዝ አይፈልግም አሊዝም ይላል። ያኮርፋል። ይለምድበትና ትምህርትም ስታጠና አይገርም። ሌላው የእንቅልፍ ፓተርናችንን ያዛባዋል። አንዳንዴ እስከ 10 ሰዓት ቆይታችሁ ታውቃላችሁ ከስልክ ጋር። ከዛ አይምሮ ግራ ይገ ይሄ ሰውዬ ስንት ሰዓት ነው የሚተኛው? የእንቅልፍ ፓተርን ተዛባ ማለት አይምሮ ስራ የሚሰራበት
ያጠናሽውን ትምህርት የሚያስቀምጥበት ፕሮሰስ ተዛባ ማለት ነው። ልክ እንዴት እናጠና? 10 ቲፖች ልሰጣችሁ ነው። አንደኛ፣ ጥናት በጊዜ ጀምሩ። አሁን አንድ ወር ቀርቷችኋል አይደል? 15 ቀን ሲቀር እንዳትጀምሩ፣ አሁን ጀምሩ። ለምን? መደጋገም ስላለባችሁ። ሁለተኛ፣ አጫጭር ካርዶች አዘጋጁ ምታጠኑባቸው። ለምሳሌ አንዱን የፎር ሳይዝ ወረቀት 8 ቦታ ምናምን ቆርጣችሁት አንዳንድ ያስቸገራችሁን ፋክት እዛ ካርድ ላይ ጻፉት። ያንን ካርድ እየገለበጣችሁ ለየብቻ በመተንተን አይምሮ ለየብቻ ጉዳዩን ትኩረት እንዲሰጠው አርጋችሁ ማጥናት ትችላላችሁ። ሁለተኛ፣ ረጅም አታጥኑ፣ በመሃል ተኙ። በቀን 4 ሰዓት 5 ሰዓት ምታጠኑ ከሆነ 5 ሰዓቱን በተከታታይ አታጥኑ፣ ሞኝ አትሁኑ። 2 ሰዓቱን አጥንታችሁ ተኙ፣ በመሃል አስገቡ፣ ሴቭ አርጉ፣ እንደገና ተነሱና አጥኑ። ሌላው ውሃ ጠጡ። ውሃ እጅግ በጣም አይምሮ ሚሞሪ ላይ ለሚሰራው ስራ ያግዛል። ሚሞሪያችሁን ሶሊድ ያደርገዋል። ሌላው ማስቲካ ብታኝኩ ይመከራል ይላል አንድ ጥናት። ማስቲካ ንቁ ያደርጋል፣ እንቅልፍ እንዳይመጣ ሪፍሬሽ እንዲያደርግ ማይንዳችሁ፣ ደስተኛ እንድትሆኑ ኮንፊደንስ እንዲሰማችሁ ያደርጋል። ሌላው እረፍት ውሰዱ፣ በመሃል ረጅም ሰዓት እንዳታጠኑ። እረፍት ማለት ግን ላጥላጥ አይደለም። እሺ አሁን ስለገባን ስለ አይምሮ አንሸውድ ማር። እረፍት ሲባል ትክክለኛ እረፍት ከማሚ ጋር ሄደሽ ኮንቨርሴሽን ማድረግ፣ ወክ ማድረግ ሰፈር ውስጥ ወይ ናፕ ማድረግ ነው እንጂ እረፍት ማለት ላጥላጥ አይደለም። ሌላው ራሳችሁን ፈትሹ። ካጠናችሁ በኋላ ያጠናሹን ጠይቂኝ በያት። አንድ ሰው ያጠናውን ጓደኛው ሲጠይቀው ተሳሳተ ማለት አይምሮ ውስጥ ያንን ነገር ለመያዝ ትልቅ እድል አገኘ ማለት ነው። በጣም አሪፍ ነው ይላል መሳሳት። ለምን? ሰው የተሳሳተውን አይረሳው። ከመለሰው በላይ ትኩረት የሚያደርገው የሳተው ላይ ነው አይደል? አይምሮአችን ኔጌቲቭ ነገር ላይ ያተኩራል። ሌላው አንተ እንዴት ነበር የምታጠናው ብሎኛል ወንድሜ። እኔ አጤረራ የሚባል ነገር ጽፍ ነበረ። 10 ክፍል ይያሉ በጣም ጽፋሉ። ባጭሩ መጻፍ ለሚሞሪ በጣም ወሳኝ ነገር ነው። መጀመሪያ ታነቡታላችሁ፣ ስትጽፉት ያየዋል አይምሮ እያንዳንዱን ነገር። ከጻፍኩ በኋላ ባጭሩ የጻፍኩትን ሸመድዳለሁ፣ ጠይቁኝ ብዬ ለጓደኞቼ እሰጣለሁ። እንጠያየቃለን። በመጨረሻ እንግዲህ በተሳካ ሁኔታ ፈተናው ይሰራል ማለት ነው። አንድ ስለ ታይም ማኔጅመንት የተጠየቀ ጥያቄ ነበረ። ጊዜያችሁን በአግባቡ ለመጠቀም መጀመሪያ ራሳችሁን ገምግሙ። ወረቀትና እስክሪብቶ አውጡና ዛሬ እስቲ 24 ሰዓቴን እንዴት ነው የማሳልፈው ብላችሁ ጻፉት። ትደነቃላችሁ። ለካ ብዙ የማይመለከተን ጉዳይ ውስጥ ገብተናል። ስትገመግሙ ስትጽፉት የት የቱ ጋር ታይማችሁ እየተበላ እንደሆነ ታውቃላችሁ። ሁለተኛው የዕለት ግብ አውጡ። ዛሬ ጂኦግራፊ 3 ገጽ አነባለሁ፣ ዛሬ ማትስ ምዕራፍ 1ን መጀመሪያውን አጠናለሁ። የዕለት ግብ። ከዛ በማግስቱ የትላንቱን ግብ ሰራው ወይስ አልሰራውት የሚለውን ገምግሙ። ሶስተኛ፣ ቅድሚያ ለሚሰጠው ቅድሚያ ስጡ። ሁሉም ነገር እኩል ቅድሚያ ይሰጠው። የእንትና ልደትና ማትሪክ እኩል ነው እንዴ? ማትሪክ እኮ አይደገምም። የእሷ ልደት በየዓመቱ ይደገማል አይደለ? ቅድሚያ የሚሰጠውን ነገር ለዩ። እሺ አምስተኛ፣ አሁን ሰዎች ከፍቅረኛቸው ጋር ብዙ ጊዜ ሲለያዩ በጣም ይጎዳሉ፣ ፔን አለው፣ ያለቅሳሉ አይደለ? አሁን የምትጎዱበት ሰዓት ነው፣ ልትለያዩ ነው ከፍቅረኛችሁ ጋር። ሶሻል ሚዲያ ይባላል የእናንተ ፍቅረኛ። ብሮክ አፕ አድርጉ ከቻላችሁ። እሺ ሙልጭ አድርጋችሁ ነግራችሁት ልክ ልኩን ብሮክ፣ ያንቺ ነገር በቃኝ። ከቻላችሁ ለአንድ ወር ከሶሻል ሚዲያ ጋር ብሮክ አፕ አድርጉ። ስድስተኛው ነጥብ እምቢ ማለት ልመዱ። እሺ እምቢ የሚባል ነገር አለ። ሁሉ ነገር እሺ አይባልም። ናይ ሱቅ እንሂድ፣ እሺ። ና የባርሴሎና ኳስ ውጤት አይተን እንምጣ፣ እሺ። እምቢ ማለት ልመዱ። ቢኮዝ አንድ ወር ነው አይቀራችሁ አይደል? ሰባተኛ እረፍት አድርጉ፣ በቂ እረፍት። ዶንት ዌስት ዩር ታይም ኦን ሶሻል ሚዲያ፣ ኦን የማይመለከታችሁ ነገር፣ ኦን ፕሪሚየር ሊግ። እረፍተኛበት ኳስ የምታይበትን ሰዓት ዩ ኒድ ኢት። ስምንተኛ ለቤተሰባችሁ ቃል ግቡ። እንዴት እንደሚያግዝ ዩ ሃቭ ኖ አይዲያ። እናትና አባታችሁን አስቀምጣችሁ ማሚ ማትሪክ ማለፌ ጥርጥር የለውም 3-8 አመጣልሻለሁ፣ ካላመጣው ታዘቢኝ በሉና ቃል ግቡ ውስጥ። ከዛ እንቅልፍ የሚያሳጣሽ ያውቃሉ፣ ይቀሰቅስሻል ሌሊት፣ አለብሽ ኃላፊነት። ስምንተኛ ተቆጣጠሩኝ በሉ፣ ወይም ራሳችሁን አማራጭ አሳጡት። እኔ ስኬታማ የሆንኩበት አንዱ ሚስጥር ማናጀር መቅጠሬ ነው። ልክ ኮሜዲ ሲጀምር ማናጀር ቀጠርኩና ጠዋት 12 ሰዓት እየቀሰቀስከኝ ስክሪፕት እንድጽፍ አድርገኝ
አሁንም የሚቆጣጠራችሁ ኃይል ፍጠሩ። እናንተን ሶሻል ሚዲያው ልምድ ያለው ነው የገነገነ ነው። ጎረቤት ጓደኛ ልማድ አለ የያዛችሁ። የሚቆጣጠር ኃይል ፍጠሩ። ወይ ለእናትሽ ለሊት 10 ሰዓት እየተነሳው ካላጠነው ዋድፊብኝ፣ ካላጠነው አንቺን ነው ሞክስሽ። አድ ሰፖርት ሲስተም ማለት ነው። አግኝታችሁኛል? ሌላው ያንን ኋይ የሚለው ምክንያት ፍለፊት ጻፉትና ለራሳችሁ ቃል ግቡ። ለዛች ዋጋ ለከፈለች እናት፣ ዋጋ ለከፈለ አባት፣ ለሃይማኖታችሁ፣ ለቤተ ክርስቲያናችሁ፣ ለመስጊዳችሁ፣ ለምታስቡት ነገ፣ ለምትፈጥሩት አዲስ ዓለም ቃል ግቡ ለራሳችሁ። አንድ ወሯን ሙቱና ከተፈተናችሁ በኋላ እኮ ትንሳያችሁ እኮ ነው። እንደፈለጋችሁ ሶሻል ሚዲያ ብትቀጠቅጡ፣ ብታርፉ፣ ብተኙ፣ ሁሉም በጊዜው ያምራል አይደል? በጣም ወዳችኋለሁ። መልካም እድል፣ መልካም ውጤት ለሁላችሁ። ኮሜዲያን እሸቱ እንደተመኘሁት በሀገረ አሜሪካ ለመጀመሪያ ጊዜ በስታንዳፕ ኮሜዲ ልንገናኝ ነው። ዋሽንግተን ዲሲ በዋርነር ቲያትር አዳራሽ ሜይ 27 ከቀኑ በኢትዮጵያ 10 ሰዓት በእናንተ 4 PM ከወዳጅ ዘመድ ጋር መታችሁ ሳቅን ሸምታለን። ዋርነር ቲያትር። ኮሜዲያን እሸቱ ነኝ። በፍቅር ጠብቃችኋለሁ። እኔ እዛ ድረስ መጥቼ እናንተ እንዳትቀሩ። ገቢው 100% ወገኔ ኢትዮጵያ በኢትዮጵያ ለሚረዳቸው ሕፃናት የሚውል አዲስ የስታንዳፕ ኮሜዲ ሾው። አስቀድማችሁ ቦታ ለመያዝ የዋርነር ቲያትርን ዌብሳይት ሊንክ ከዚህ ቪዲዮ ስር አስቀምጠንላችኋል። በቸር ያገናኘን። ከምስራቅ አፍሪካ ተነስቶ በአሜሪካ የጤናማና ስኬታማ ቢዝነስ ባለቤት መሆን የሀገር ኩራት ነው። የቢዝነሱን ብራንድ አሳድጎ ገበያውን መቆጣጠር ደግሞ አስቁሞ ያስጨበጭባል። ስለዚህ የእርሶ ምርጥ ብራንድ የሚነግስበት ጊዜው አሁን ነው። አሜሪካ ድረስ በአካል መተን ድርጅቶን በዶንኪ ቲዩብ ለማስተዋወቅ ዝግጅታችንን ጨርሰናል። እዚህ ስር ባለው ሊንክ ቀድመው ቦታ ያዙ። ጾም ተፈቷል። እየመጣልና ስቃችሁ ነው። ማን እንዳገር ኮርፖሬት ሾው ለድርጅታችሁ ከፍተኛ አመራሮች፣ ለማኔጅመንት አባላት፣ ለሲኢኦዎች የሚመጥነውን አዲሱን ማን እንዳገር ስታንዳፕ ኮሜዲ ድርጅታችሁ መተን እንድናዝናናላችሁ ከፈለጋችሁ እዚህ ስር ባለው ሊንክ አሁኑኑ ተመዝገቡ።